بسم أب وولد ومنفس قدوس أهدو أملاك آمين أباتو تشي كاينات وندمو تشي ديكونات سبول زلالم يتمسكنهم የናታችን የመቤታችን የቅድስት ድንግል ማርያም የወላዲተ አምላክ በረከት ረድኤት ከሁላችንም ጋራ ይሁን አሜን በዚህ ዓመት ደግሞ ታዋት ለዛሬ እንደ እግዚአብሔር አምላክ ቅዱስ ፍቃድ በሚኖረን አጭር ጊዜ የምንማማርበት የተመረጣችን ርዕስ ይሆናል በዚህ ዓመት ደግሞ ምን በላት ታዋት ሉቃስ ወንጌል ምዕራፍ 13 ቁጥር 8 ይህንን ቃል ከቁጥር 6 ጀምሮ አንድ ጊዜ አነበዋለሁ እንዲህ ይላል ይህንን ምሳሌ አለ ይላል አምላካችን ኢየሱስ ክርስቶስ ነው ምሳሌውን የሚመስለው በዘመነ ስጋዌ ወይም በመዋዕለ ስብከቱ በዚህ ምድር ሲመላለስ 3 ዓመት ከ3 ወር ሲያስተምር ብዙ ጊዜ በምሳሌ ያስተምር ነበር ለገበሬ በዘር ለቆነጃጅት በድሪም ለነጋዴዎች በወርቅ ወዘተ በምሳሌ ይናገር ነበር እንደውም ያለ ምሳሌ አልተናገራቸውም ተብሎም ተጽፏል በማቴዎስ ወንጌል ምዕራፍ 13 ቁጥር 35 ላይ እንዲህ ይላል ብዙ ምሳሌ ከተናገረ በኋላ ኢየሱስም ለሕዝቡ ይህንን በምሳሌ ተናገረ በነቢዩም በምሳሌ አፌን ከፍታለሁ ዓለም ከተፈጠረ ጀምሮ የተሰወረውን እናገራለሁ ተብሎ የተነገረው ይፈጸም ዘንድ ያለ ምሳሌ አልተናገራቸውም ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 77 ቁጥር 2 ጀምሮ ይህንን ቃል አስቀድሞ ተናግሮ ነበር ያለ ምሳሌ አልተናገራቸውም አፌን በምሳሌ ከፍታለሁ የሚለውን ዳዊት ዘምሮ ነበር እዚህም ጋር አምላካችን ክርስቶስ በምሳሌ ማስተማር ጀመረ ምሳሌውን በኋላም ተረጉመዋል ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረች ይላል ምን ነበረች በለስ ከኔ ጋር ናችሁ አምላከ ቅዱስ ሚካኤል ከሁላችን ጋር ይሁን የመማር ማስተማር ሂደት ውጤታማ እንዲሆን ስጠይቃችሁ መልሱልኝ ስመረቃችሁ እንደምንም አሜን ብሉ ተግባባን መልካም ብርድም ስለሆነ ትንሽ ሞቅ እንዲለን ነቃ ነቃ እንድንል እንደምንም ስጠይቃችሁ መልሱልኝ በለስ የምትለውን ቃል ያዙ ፍሬ ምን ሊፈልግባት መጥቶ ምንም አላገኘም ምን ሊፈልግባት ፍሬ የሚለውን ቃል ያዙ የወይን አትክልት ሰራተኛውንም የወይን አትክልት ምኑን ሰራተኛ የሚለውን ቃል ያዙ ሰራተኛውንም ነው ከዚች በለስ ፍሬ ልፈልግ 3 አመት እየመጣው ምንም አላገኘሁም ስንት አመት 3 አመት ሚሊዮን ያዝሙ ስለዚህ ቁረጣት አለ ምን በላት ቁረጣት ስለምን ምድሪቱን ታጎሳቁላለች አለው እርሱ ግን መልሶ የወይን አትክልት ሰራተኛው ግን መልሶ እንዲህ አለ ጌታ ሆይ
زوريان اسكوتكوت اللاتنا فانديا اسكافس اللات درس بزي شامت دغمو من بلا توات رساتشن ينورل ودفيت بتافرا دنانو يالزي اغن تقرطات الله بزي شامت دغمو توات ودميلو قال كمان قطعتشن بفيت مساليون انترقو إن المنفساوي مسالي كمنفساوي مسعف كقدسو مسعف كجابير قالقا أستيعيتا أنس أسرا أمساكرا منفس قدس بمي قلتلن قالنا بأنقوا إنيا من قلتوها للمساليون بمسالي وين بدسالي بيتا كريستيان يمسعف قدسو المسالي أسترقون عندنا قرنطوس رافلت وتراس راسوس تلاقي قدس أولوس منفساوي النجر كمنفساوي النجر قارس كايتن منفس بريجل تلن قالن النجر علن نجي يسوع تبغى بمياس تمرن قال عيدلن إن داله هلو إين المسألة إنيا بمسأب قدسو قال إيام مسكر ترجمال يوينا تكلت بالبيت يبلسوا بالبيت قلتنو إجابهير وين بلس يتبالن إن يسوع لجوجم ما سرجع نبي إجابير إسحاقياس تبيت إسحاقياس نرافام مستقران لجمرو ديبلو يا متوان إسحاقياس أم مستقران أهون سلوداجي الناس لوين بوتاو لوداجي كنيك إنيالو لوداجي بفريام ماو كرم تلاي يوين بوثان برو زوريون قفره دلغايو تلق ماوطا ملتيونون مهارج تكلبت بمكاكلو جنب سرا دغمم يمطمقا غودغواد ما زبت وينن ميا فرازن تمامنه نغير جن هوم طاتي افرا اياله يزرزرنا قطر سمات لاي من يلان يسراويت جيتا يا اغزابير وين بوثا እርሱ የእስራኤል ቤት ነው የደስታው ማትክልት የይሁዳ ሰዎች ናቸው የይሁዳ ምኖች ናቸው ሰዎች ናቸው ወይን የተባለው ሆምጣጣ ፍሬ ያፈራው የሰው ልጅ ወይን ያፈራል ብሎ መልካም ፍሬ ያፈራል ብሎ ተማምኖ እግዚአብሔር ምጥ የሆነውን አረግ ተክሎ ድንጋዩን ለቅማውቶ ድንጋይ አላቸው አህዛብን ሰባቱን አህዛብ ነገስታት አባሩ ምጥየውን ሀረት ከግብጽ አምጥቶ ተከለ ከግብጽ የወይን ግንድ አመጣ እርሷንም ተከል ተብሎ በነቢይ እግዚአብሔር በቅዱስ ዳዊትም እንደተዘመረ የደስታው አትክልት የወይኑ ስፍራ ወይን የተባለው የሰው ልጆች ይወጥ ነው 430 ዘመን ሙሉ ሲቀጠቀጡ سيرغتو كنبربت بيت اغزابيهر اسرائيل زسغانا مت مزمور 79 بقنف 80 قطر 8 انبوال كغل يوين غندا متى احزابنم ابارك ارسوانن تكلك سروچوان تكلك مدرنم ولات طلاوا تراروچن كدنه ياله داويد زمره كغل اغزابير إسرائيل وين تفتو وين تكلي وين عرقان طوال لم يتكلم وين يتبالو إسرائيل سوشنا إنما لس جزيس لليلن وده لقاس عصر عزوست يوين عتكلت وين يتبالو إنيا يسون جوشنا كزي وين سنتامت فريني فرلق متا سنتامت شو كبالو لنيا سوستامت من اللي فرلق متا فري فري يتبالو يمنفس كدوس فري قدس أولوس غلاطيا مؤمنان بصفو ملكتو يمنفس فري جن ان زينا تشو بلو زرزرو يسغانن فري يمنفسن فري زرزرو لنا انبوال غلاطيا مئراف 5 قطر 22 يمنفس فري جن فكر دستا سلام تئغس ترنت بغونت
امنت يوهنت راسن مجزات نو الى ايهن فري اغزابير 3 عامت لي فلق متا يمنفس فري 3 عامت يتبالو يمجمرياو ادمي كسبات عامت بلاي اسك 18 عامت ادمي يالو يمجمرياو عامت يتبالو بزي ادمي كللاتشن انداقماتن انداقميتي اغزابير منفس قدوس كياندانداتشن وين كتبالو كنيا كسو لجوج كلجوجو فري يفلغا يمتازز فري بزي دمي اسك 18 عامتاچن بالو دمي بيتا كريستيان ودسو عند نمطا غويا وسط ادرغا قالوان عند تمغبن طريت استلالفالج بتام تقيفوت بيچاناتو بزي دمي ود بيتا كريستيان يمرت بزوچاچن يلن صوم كون ده صلاه بيت الكريستيان كسنت عام جمرو لو بيتاز ها كسب بزي ما جمرو عامت يمطال يا عينال فريا طبنا بزوا يازمن غني هيدال فريا توبن هيدال ثلاثين عامت ك 18 عامت اسك 40 عامت يالو يا ادمي كللاتشن بزي غزي فري يفلقبنا كبزوجاتين በጣም የሚያዝነው በዚህ እድሜ ክልል ነው በዚህ በእሳት የእድሜ ክልላችን እሳታዊ ባህሪ በሚገለጥበት ባህሪያችን የመጀመሪያው የነፋስ ሁለተኛው የእሳት ባህሪያችን ወገኖቼ በዚህ እድሜያችን ላምልኮቱ እንድንበረከክ ለክብሩ እንድንዘምር በቤቱ ተሰብስበን እግዚአብሔርን እንደ እግዚአብሔርነቱ መጠን እንድናመልከው እግዚአብሔር ከኛ ፍሬ ይፈልጋል ከብዙዎቻችን ግን ያጣ አቤት በዚህ እድሜ ክልል የማንበድለው በደል ነው በሐሳብ በንግግር በተግባር ብዙዎቻችን እንወድቃለን ብዙዎቻችን በዚህ እድሜ ክልል ፍሬ የሚገኝባቸው በጣም ጥቂቶች ናቸው እግዚአብሔር ይረዳቸው በአብዛኛዎቻችን ብዙ አይነት ሱስ ተጠምደን ተዘፍቀን እንገኛለን የዘፈን ሱስ የዝሙት ሱስ የጫት ሱስ የሲጋራ ሱስ የሐሽሽና የሺሻ ሱስ ወዘተ ማንንም አንሰማ በአብዛኛዎቻችን እንደፈለግን ሰውንም እግዚአብሔርንም እያሳዘርን እንመላለሳለን በዚህ እድሜ ክልላችን ፍሬ ይፈልጋል ያጣ ከሰባት ዓመት እስከ 18 ዓመት ያኔ ትዝላችኋል ማድቤት ወረቀት ተቀለለን ሲጋራ ማጨስ የተለማመድንባትን በዚህ በ18 እስከ 40 ባለችው እድሜ ክልላችን እናሳድጋታለን ተውስን ባላን ሰማ መንፈሳዊነት ኋላ ቀርነት ይመስልና ለጸላ ለብሶ ማስቀደስ የእግዚአብሔርን ቃል ቁጭሎ መማር መስማት ኋላ ቀርነት ይመስልና ዓለማዊነት ዘመናዊነት ይመስልና ሰንበትን ህልትሬት ገብቶ የእግዚአብሔርን ቃል መማር ፋራነት ይመስለናል ብዙዎቻችን እና ፌዛለን ቀልደኞችን ፌዘኞችን በአብዛኛው እንዲህ እናሳልፋለን በዚህ እድሜ ክልል ፍሬ አጥቶ ይሄዳል ሶስተኛው እድሜ ክልል ከ40 ዓመት እስከ 80 ዓመት ያለው ለምን መሰላችሁ አባቶች እስከ 80 ብለው ነው የተረኩት ለምን መዝሙር 79 ቁጥር 8 ላይ የሰው እድሜ ቢበዛ 70 ቢበረታ 80 ከዚህ ካለፈስ ይላል መዝሙር 79 ቁጥር 9 ጀምሮ ተመልከቱ ከዛ በኋላ ጻርና ጋር ነው አይደል እ አው እስከ 60 እስከ 80 ብለው የተረጉማል ወገኖች አሁን 80 ወር አይደለም 40 ብርቆ ነው ብለው
برك على ربنا برك على ربنا الدنيا تناطرو اطرو اطرو سنت اندغبا ناوقال وندمي وندمي ايتي ايتي لجي لجي مين لقسونا طهت يبزابت زمن لا يدرسنال لمن بزوجاتنا اغزابير دسالا سنين دسالا سنين እግዚአብሔር አዘነብን መዝሙር 89 ቁጥር 10 ይቀርታ እንዲህ ይላል የዘመኖቻችን ምድሜ 70 አመት ቢበረታም 80 አመት ነው ይላል መዝሙር 89 በቅንፍ 90 ቁጥር 9 ጀምሮ ተመልከቱት ቢበዛ ግን ድካምና መከራ ነው ይላል ድካምና መከራ ነው በዚህ እድሜ فري ما يغنيبن عند عند ادلبيسوچ አለ የታደሉት ደግሞ በ11ኛው ሰዓት ለፍሬም ይበቁማል ሶስተኛው አመት ይሄድም ይክልል በዚህ እድሜ ይክልል እግዚአብሔር የክብር ዘውን ሽበታ ጎናጽፎ እድሜ ለንሳ ዘመን ለፍሳ ሰጥቶን ሰው በመናሳርቅበት ሰው መከረን ገስጸን ወደ እግዚአብሔር በመናቀብበት በዚህ እድሜ ክልል አንዳንዶች ያልታደሉ ደግሞ አንጠፋም ባለና ምስቲ የሚያፋጥዋል ባለጌው ወር ላይ ቁጭ ብሎ ባለጌ መጠጥ እየጠጡ ባለጌ ስካር ሰክረው በሽምግልና ዘመናቸው ባለጌዎች ሆነው ስዶች ሆነው አይጠፉ ነገር የሚሰሩ በብሔር በዘር በቋንቋ በጎሳ ሰው እየተፋፈሩ የሐሰት ታሪክ ፈጥረው የሐሰት ትርክ እየተረኩ ህዝብ ከህዝብ የሚያጫርፉ አይጠፉም ሁለትም ሶስትም ዲግሪ ይዘው አይምሯቸው ያልበሰለ ነገትንና ምስጥ የሚወሩን ስጋ እንደለበሱ የማያስተውሉ ሞትን የሚያክል ነገር በተከሻቸው ተሸክመው እንደሚዞሩ ያላገናዘቡ ጸጉራቸው እንጂ ልባቸው ያልሸበተ አንዳንዶች አይጠፉም በዚህ እድሜ ክልል አሉ ምናቃቸው አሉ በየማህበራዊ ድረገጽ ላይ ከዚህ ብሔረሰብ ባል ያገባሽ ከዚህ ብሔረሰብ ሚስት ያገባ ፈታ የሚሉ ሰምተናል በጆሮች እግዚአብሔር እንዲ ካለው ቅሌት እኔንም እናንተንም ይጠብቀን አሜን በሉ አሜን የሰው ዘር ሁሉ ነገሩ አንድ ምንጩ አንድ የሁላችን አባት እግዚአብሔር ወረድ ሲል አዳም ነው ወረድ ሲል ኖህ ነው ቋንቋ መግባቢያ እንጂ መለያ አይደል ዛሬ በቤተ ክህነቱ በቤተ መንግስቱ ሽማግሌ አተናል እግዚአብሔር ሽማግሌዎቹን ያብዛል እውነተኞቹ ጸጉራቸው ብቻ ሳይሆን ልባቸውም የሸበተ ሽማግሌዎቹን ያብዛል ወገኖች አባቶች ምን ይላሉ መሰላችሁ ለመሸበት ለመሸበት እንጨትና ድንጋይ የሚሸብታል ይላሉ አንዳንዴ እንደ ኤሊ ያሉትን ሳይሆን እግዚአብሔር ልባቸውን ያሸበተ እንደነ ሳሙኤል ያሉትን ብላቴኖች ይዘማል እነሱን ያናገራል ከሽማግሌዎቹ ማይጠበቅ ነገር ሲያደርጉ ሲመለከት እነሱ ይተውና እግዚአብሔር ብላቴኖቹን ያስነሳ ያስነሳ በተለይ